ባለፉት ጊዜያት በጤናው ሴክተር የሚስተዋሉ የአሰራርና የአገልግሎት አሰጣጥ ችግሮችን ለመቅረፍ የዓለም ጤና ድርጅት 6 መሰረታዊ ዋልታዎችን በጥናት በመለየት እየሰራ ይገኛል። የሲዳማ ክልል ጤና ቢሮ ከእነዚህም መካከል አንዱ በሆነው ለላቀ ውጤት እንስራ በሚል መሪ ቃል በተሰሩ ስራዎች ከሌላው ጊዜ በተሻለ ውጤት መመዝገቡን የሲዳማ ክልል ጤና ቢሮ ኃላፊ ዶክተር ሰላማዊት መንገሻ ተናግረዋል። አሁንም በአንዳንድ ተቋማት የሚስተዋሉ ጉድለቶችን ለመቅረፍ ብቁ የጤና አመራር ለላቀ ውጤትና ጥራት በሚል መሪ ቃል ለጤና ተቋማትና አመራሮች ስልጠና እየተሰጠ መሆኑን ተናግረዋል። በዓለም አቀፍ ደረጃ አክሰፕትድ የተደረገውን 6ቱን ቢልዲንግ ብሎክ መሰረት አድርገን እቅድ አቀድን ማለት ነው። ስለዚህ ከነዚህ ከ6ቱ ቢልዲንግ ብሎኮች ውስጥ በዋናነት አንደኛ ላይ ተቀመጠው የአመራርነት ተግባር ነው። ስለዚህ ለላቀ ውጤት እንስራ ብለን ወደ ስራ ከገባን ጀምሮ ለውጦች እየመጡ ነው። ነገር ግን አንድ አመት ከ6 ወር ከተጓዘን በኋላ የመጣው ወይም ደግሞ ኤክስፔክት ምን ተጠብቀውና ያገኘን ያለነው ለውጥ በቂ ነው ብለን አላሰብ። ስለዚህ ያ ውቀት ያ አቅም ወደፊት ወጥቶ በመሪዎች ደግሞ እየተመራ እንዲወጣ ይሄኛው የስልጣና መስደር በጣም አስፈላጊ ሆኖ ነው ያገኘነው። ሐላፊዋ ክለውም የጤና ተቋማትን በማሻሻልና የአገልግሎት አስተጣጥ በማዘመን እንደ ሲዳማ ክልል በትኩረት እንደሚሰራም ተናግረዋል። በውጤትና ጥራት ላይ የሚሰሩ ስራዎች ለሌሎች ክልሎች ሞዴል እንዲሆን ይሰራል ብለዋል። ውጤት ሊያመጣ የሚችሉ ሲስተሞቻችንን ስርዓቶቻችንን የመዘርጋት ቢውልድ የማድረግ ኃላፊነቱ አለ። ከዛ ቀጥሎ ግን ጥራትን ጨምረን ደግሞ እንመጣለን። ስለዚህ ውጤት ፕላስ ጥራት ሞዴል የሆነ የጤና ስርዓት መገንባት እንችላለን ማለት ነው። ስለዚህ እንደ ሲዳማ ክልል ሞዴል የጤና ስርዓትን ገነባ ስንል እንደ ሞዴል ሆነ ተባለ ለመባል አይደለም። እንደ ሲዳማ ክልል የእናቶችና ህጻናት ሞት ለመቀነስ በተሰሩ ስራዎች 92% የእናቶች ማቆያ ቤቶችን መገንባታቸው የሲዳማ ክልል የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ዳመነ ደባልቄ ተናግረዋል። የእናቶችና ህጻናትን ሞትን በተመለከተ ለእናቶችና ህጻናት የሚደረጉ እንክብካቤዎች በተሻለ ሁኔታ በጥራት አድሬስ ለማድረግ እንግዲህ አንደኛውና ትልቁ የእናቶች ማቆያ ስንወስድ ኦልሞስት 92% እና ከዛ በላይ ከበር ተደርጓል እንደ ክልልና ያ ደግሞ ትልቁ ትርጉም አለው እንደ ጤና። ሌላው ደግሞ ከዚህ በፊት ወረሽን በተመለከተ ወረሽኖች ይነሳሉ። ያ ደግሞ ለህዝባችን ሞትና ስቃይ እንደመንሰ ሆኖ ቆይቷል። አሁን ግን በተለይ አግልግሎት ዘርፉን በማስፋት የህዝቡን የግንዛቤ ማስጨበጫው ስራ በደንብ ስለተሰራ ህዝቡ ራሱ ለጤናው ራሱ ዘብ እየሆነ ስለሆነ ለምሳሌ ወረሽኖች በየጊዜው ሲያስቸግሩ የነበሩ ወረሽን ራሱ መቀነሱ አንዱ ማሳያ ነው። የጤና ኤክስቴንሽን ከማጠናከር አኳያ የጤና ተቋማትና አመራሮች ስልጠና መሰጠቱ ትልቅ ፋይዳ እንዳለው የተናገሩት የስልጠናው ተሳታፊዎች ከስልጠናው ያገኙት ትምህርት በቀጣይ ስራቸው ትልቅ እገዛ እንደሚያደርግላቸውም ጠቁመዋል። ያ ሞዴል ወረዳ ከሆነ በኋላ ደግሞ 2 አመት ትራንስፎርምድ ወረዳ የሚሆንበት ደረጃ የሚደርስበት ሁኔታ ነው የሚኖረው እና ይህንን ውጤት ለማምጣት ይህ ስልጠና በጣም አስፈላጊ ነው ብዬ ነው የሚያስበው። ማህበረሰቡ የራሱን ጤና የራሱን ማምረት እንዲችል የደረቅ የፍሳሽ ቆሻሻ አወጋገድ ከተማ ውስጥ ያለውን ከማስተካከል አንጻር የሚንሰራው ስራ፣ ጽዱ አካባቢን ከመፍጠር አንጻር የሚንሰራው ስራ አሁንም ጅምሮች ቢኖሩም በቂ ነው ብዬ አላስብም። ቀጥለን ከማህበረሰቡ ጋር እንግዲህ ብዙ የምንሰራቸው ስራዎች አሉ ብዬ አስባለሁ። በመድረኩ የሲዳማ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብርሃም ማርሻሎ፣ የጤናው ቢሮው ማናጅመንትና የተጠሪ ተቋማት ኃላፊዎች እንዲሁም ጥሪ የተደረገላቸው አካላት ተሳታፊ ሆነዋል። ስልጠናው ለ3 ተከታታይ ቀናት እንደሚቀጥልም ከቢሮው የተገኘው መረጃ ያመለክታል።